ሰላም ስለ ታስክ ማኔጀር እንነጋገራለን። ቤዚካሊ ታስክ ማኔጀር የከፈትናቸውን አፕሊኬሽኖች ምን ያክል ቦታ እየወሰዱ እንደሆነ፣ ምን ያክል የሲፒዩ ታይም እየተጠቀሙ እንደሆነ ወይም በአጠቃላይ ፕሮሰሶች ጋር ወይም በአጠቃላይ ከአፕሊኬሽኑ ጋር በተያያዘ የሪሶርስ አጠቃቀምን የምናይበት ነው። መጀመሪያ እንዴት አድርገን ታስክ ማኔጀርን መጠቀም ወይም መክፈት እንደምንችል ለማየት ከዚህ ከዊንዶውስ ጎን ባለው ቦታ ላይ ታስክ ብለን እንጽፋለን ወይም ታስክ ማኔጀር ለማለት ነው። ታስክ ብለን እንጽፋለን እንደን የመጀመሪያውን ላይ ታስክ ማኔጀር የሚል ይከፈትልናል። ብዙውን ጊዜ በዚህ መልኩ ለመጀመሪያ በተለይ ከከፈታችሁት እንደዚሁ በጣም ትንሽ የሆነውን ብቻ ነው የሚያሳየው። እዚህኛው ጋር ሞር ዲቴይል የሚል አለ። እሱን በምንከፍትበት ጊዜ አጠቃቀሙ እንዳለ ያሳየናል። እነዚህ አፕስ ብሎ ከላይ የሚያሳየን እኛ የከፈትናቸውን ወይም ደግሞ ከረንት ላይ እየተጠቀምንባቸው ያሉትን ነው። ግን ሌሎችም አይደር እነዚህ ወይም ደግሞ ኦፕሬቲንግ ሲስተሙ ራሱ የሚከፍታቸው አፕሊኬሽኖች ደግሞ ከታች በኩል ይመጣሉ። ስለዚህ ለምሳሌ እያንዳንዱን የሲፒዩ ምን ያክል ይጠቀማል፣ ሜሞሪ ወይም ደግሞ የራም መጠኑ ምን ያክል ነው፣ ከዲስክ እና ከኔትወርክ ጋር በተያያዘ ምን ያክል እየወሰደ ነው የሚለውን ነገር በሙሉ ማየት እንችላለን። ለዚህ እዚህ ጋር ለምሳሌ እንደምንመለከተው ክሮም በጣም ብዙ ቦታ እየወሰደ ነው። 90% የሚሆነውን አካባቢ እየወሰደ ነው። ከዛ ደግሞ ማይክሮሶፍት ኤጅ ወይም ደግሞ ኢንተርኔት ኤክስፕሎረር አለ። ታስክ ማኔጀር ራሱ እንደ አንድ አፕሊኬሽን የሚታይ ነው። እንደገና ደግሞ ቪዥዋል ስቱዲዮ ኮድ የከፈትኩት አለ። እሱም ደግሞ እንደዚሁ ይዛል። ከዛ ባለፈ ደግሞ ሜሞሪ በምናይበት ጊዜ ምን ያክሉ በብዛት ሜሞሪውን የያዘው የትኛው ነው ለሚለው እንደዚሁ ጉግል ብዙን ይዟል ወይም ደግሞ ክሮም ብዙን ይዟል። በእንደዚህ መልኩ ማየት እንችላለን ማለት ነው። የዚህ ጠቃሚነት የሚኖረው ወይም ደግሞ ይሄኛውን በአብዛኛው ልንጠቀምበት የምንችልበት ቦታ የሚሆነው አንዳንድ ጊዜ አንዳንድ አፕሊኬሽኖች ሪስፖንድ ማድረግ ያቆማሉ፣ ፍሪዝ ያደርጋሉ፣ መጠቀም አይቻልም። እንደገና ኮምፒውተሩን በሙሉ ፍሪዝ ያደርጉታል። የዛን ጊዜ ወይ ሪስታርት ነው ማድረግ ያለብን ወይንም ደግሞ መጠበቅ ይኖርብናል የሚሰሩትን ነገር እስከሚጨርሱ ድረስ። ግን ያ ከመሆኑ በፊት እነዛን አፕሊኬሽኖች ኪል ማድረግ ካስፈለገ፣ ማስወገድ ከተፈለገ ወይም ደግሞ እንደገና መክፈት ካስፈለገ የታስክ ማኔጀር አገልግሎት እዛ ጋር ነው የሚሆነው። መዝጋት የምንፈልገው ለምሳሌ ክሮም ከሆነ እዚሁ ጋር ማየት የምንችል፣ ለምሳሌ ክሮም እዚህ ጋር ተከፍቷል። ክሮም በተከፈተበት እዚኛው ጋር ሄጄ ለምሳሌ ክሮምን ከሆነ መዝጋት ፈልጌ የነበረው ወይም ደግሞ ክሮም ብዙውን ቦታ እየወሰደ ወይም ደግሞ ስታክ አድርጎ አስቸግሮኝ ከሆነ እሱን ሰሌክት አደርጋለሁ። ሃይላይት ከተደረገ በኋላ እዚች ጋር ኤንድ ታስክ የምትላለች እሷን ዘጋታለሁ። ይህንን ክሮምን ከጀርባ እንደምታዩት ሲዘጋው ይታያል። ሌሎቹንም ቢሆን ልክ እንደዚሁ አድርጎ መዝጋት ይቻላል ማለት ነው። ሌላኛው ከዚህኛው ውጭ ያለው አከፋፈት እዚሁ ታስክ ባሩ ላይ ወይም ሲመጡ የሚቀመጡበት ቦታ ላይ ባለው ላይ አንድ ባዶ ቦታ ላይ ፈልገን ራይት ክሊክ እናደርጋለን። ይህንን ታስክ ማኔጀር ያው ያንን ይሰጠናል ማለት ነው። በድጋሚ ለማስታወስ አልፎ አልፎ በዚህ መልኩ ታገኙ ትችላላችሁ። እዚህኛው ላይ ክሊክ ማድረግ ነው።